This is teacher ንጉስ የዛሬውን ትምህርት አሁን ይጀምራል። ጠብቁኝ። ይከታተሉ፣ ላይክ፣ ሼር፣ ኮሜንት ያድርጉ፣ ለወዳጅ ዘመድ ያጋሩ። ሰብስክራይብ ማድረግ በተለይ እንዳይረሱ። የሚለቀቁት ቪዲዮዎች ደግሞ ቶሎ እንዲደርሷችሁ የደወል ምልክቷን መጫን አይርሱ። teacherngus.com ከባለፈው ልቀጥል። ባለፈው የተለዩ ነገሮች ነው የሰጠኋችሁ። ከአም ወጣንና የተለየ ነገር አመጣው። ኦኬ I like, I work አሁን አምን ተውንና I like, I work እንደዚህ እያለን ሄድን። ከዛ I don't like, do you like እንደዛ እያለን ሄድን። አሁን ደግሞ ከዛኛው ባለፈው ካያችሁት የሚቀጥል ነገር ደግሞ አሁን ልስጣችሁ። ኦኬ ምን ብለናል? አሁን ሁለት አይነት ጥያቄ ነው ያለው። ሁለት አይነት ጥያቄ አለ። አንዱ yes no ጥያቄ ይባላል። yes no መልሱ ወይ yes ነው ወይ no ነው። የጥያቄው ታይፕ ያ ምንድነው? closed ነው። በቃ መልሱ alright መልሱ yes እና no ነው። ከyes እና no መሃል አይሆንም። ኦኬ መልሱ yes no ነው። ሁለተኛው አይነት ደግሞ WH ነው። alright ይሄኛው open ended question ነው። መልሱ yes እና no አይደለም። WH questions ነግሬያችኋለሁ ባለፈው። ለምንድን ነው WH የተባለው? በWH ስለሚጀምር what, why, where, when እና howን ጨምሮ alright howን ጨምሮ ማለት ነው። እነዚህ open ended ናቸው። not close ended እንደ do you, are you እንደሚለው yes እና no አይደለም። እሺ ወደዚህኛው ልምጣላችሁ። do you work, do you go አሁን እንዲያመቸኝ በአራት ልክፈለውና ላስቀምጥ። በአራት ልክፈለው WH do ከዛ subject ከዛ verb ላምጣ። አራት በአራት ክፈሉት። በቃ አራት ናት። alright ስለዚህ የት ነው የምትሰራው ለማለት እነዚህ ነው የምከተለው። አንደኛ WH where do you work አራቷን አሟላው። where do you work አንድ ነገር ልንገራችሁ፣ እንደ ግረ መንገድ ማንሳት እወዳለሁ። keywords የሚባሉ አሉ። ቁልፍ ቃል። ለምሳሌ አንድ ሰው እኔን የት ነው የምትሰራው ሊለኝ ፈለገ። ቁልፍ ቃላት የትኞቹ ናቸው? ቁልፍ ቃላት የት ነው የምትሰራው ሊለኝ ነው የፈለገው። እሺ የት where የት ማለት where ናት። የት ነው የምትሰራው? ማ ሂ አይደለም፣ ሺ አይደለም፣ ዘይ አይደለም፣ ዩ እኔን ነው የሚያናግረኝ። እሺ ዌርን ያዘ፣ ዩን ያዘ። መስራት ምንድነው? ወርክ። አሁን ቁልፍ ቃላት እነዚህ ናቸው። ግን የቱን የት ላስቀምጠው ነው ችግሩ። እሺ you work where ሐሳቡን አልገለጸው። you work where ሰርቷል። you work where you work ሐሳቡን ገልጿል። ልክ ነው። where you work ቢለኝ ምን ማለት ፈልጎ ነው አልልም። ኦኬ where work you ቢለኝ ኦኬ ሐሳቡን ገልጿል አልገለጸም? ገልጿል። ለምን? ቁልፍ ቃላትን ስለተጠቀመልኝ። ግልጽ ነው ለማለት የፈለኩት። በነገራችን ላይ ግሎብሽ የሚባል እንግሊዘኛ አለ ታውቃላችሁ? ቁልፍ ቃላትን በመጠቀም ለምሳሌ ሁለት የቢዝነስ ሰዎች አንዱ ጃፓናዊ ነው፣ አንዱ ጀርመናዊ ኦር ስዊዲሽ ዜጋ ያለው ኦር ፊንላንዳዊ ዋቴቨር ተገናኙ። ፕሌን ላይ ጎን ለጎን ቁጭ ብለዋል። ሁለቱም አንዱ የአንዱን ቋንቋ አያወሩም። ኪወርድ ይጠቀማሉ። በነገራችን ላይ በደንብ አለ። ግሎብሽ ይባላል። ምን ለማለት እንደሆነ ልንገራችሁ።
ዞር ብሎ አይቶት go where to America business vacation business good married yes 2 children አልተግባቡ ተግባብተዋል this is globish you understand አሁን ምንድነው ቁልፍ ቃላት ስለተጠቀሙ ምን ማለት እንደፈለገ አንዱ ያንደኛውን ገብቶታል ማለት ነው ኦኬ እኔ ግን እቺን አይደለም የምፈልገው እንደዚህ አይነት አልፈልግም ኦኬ እንደዚህ ቆሜ ማስተምራችሁ እንደዚህ እንዳትሉ ነው go where married አይደለም ትክክለኛዋን እንድታደርጓት ነው የምፈልገው እሺ አሁን አራቱን ልስጣችሁ ቁልፍ ቃል የት ነው የምትሰራው ከምን አሁን ዱናት ምንም ስራ የሌላት እዚህ ውስጥ ቁልፍ ቃል አይደለችም where you work ብል ዱ የምትለው አንትቼ እችላለሁ ግን እንደ ተማሪ እቺን ያዙልኝ አሁን where do you work የት ነው የምትሰራው ኦኬ አሁን አራቱን ከፍዬ ለማየት what በሚለው ልጀምር መጀመሪያ ግን what ስንል ምን እያልን ነው ምን ኦኬ ምን እያልን ስለሆነ ከዋት ጋር የሚሄዱ ቨርቦችን ልስጣችሁ ለምሳሌ what do you do የመጀመሪያዋ do ረዳቶና የምትመጣናት ብዙም ስራ የላትም ሁለት መጨረሻዋ ላይ ያለችው ግን መስራት የሚል ትርጉም ይዛ ነው የምትመጣው መስራት የምትል ትርጉም ይዛ ነው የምትመጣው ስለዚህ what do you do ምንድነው የምትሰራው ስራህ ምንድነው ለማለትም ይሆናል በየጊዜው ምን ታደርጋለህ ለማለትም ይሆናል what do you do ከዋት ጋር የሚሄዱ what do you want ምን ትፈልጋለህ ወይ ምን ትፈልጊያለሽ what do you want ወይም what do you like ምን ትወዳለህ ወይ ትወጃለሽ ከዋት ጋር what do you like በአማርኛም ያስኬዳል ምን ትወዳለህ what do you like what do you know ምን ታውቃለህ what do you know አሁን ስለ ስፔሊንግ ላንሳ know ማወቅ እንዴት እንደሚጻፍ ይዩት know አሁን የስፔሊንግ መማሪያ ዘዴ አንዱ እንዴ know ምን ይሰራል ለዛ ውስጥ ወይጉድ ብሎ ስፔሊንግ እንደዚህ ማያዝ ምክንያቱም ለዚህ ሩል ማውጣት አይቻልም ኦኬ ለዚህ ህግ አናወጣም እንዳለ ተቀበሉት ኖ እኔም ክኖ ብያለሁ ልጆኜ ከያለ ለምንድነው ክኖ ያልሆነው በቃ ግድ የለም እባክህ ኖ በለው አይ ኖ አውቃለሁ what do you know የኖ ስፔሊንግ ከዛሬ ጀምሮ ካልጠፋብሽ ይሄ ነው ስፔሊንግ በቃ ኖ አሁን ጻፊ ውስጥ ይሳታይ ኖ አውቃለሁ ለማለት አይ ኖ ጻፊ ውስጥ አይ ኖ እጠብቃለሁ ጻፊ አትይኝ በጣም ጥሩ አይ ኖ በቃ አሁን ነገም ተነጎዲያም አይ ኖ ብትጽፍ በቃ የኖን ስፔሊንግ ታውቃለህ ማለት ነው ኬን ካጠፋናት ናው ትሆንና አሁን ትሆናለች ይሄ ነው ስፔሊንግ ኦኬ what do you know what do you think ምን ይመስልሃል ምን ታስባለህ ነው በቀጥታ ሲተረጎም what do you think ምን ታስባለህ ምን ታስቢያለሽ እንግዲህ do የሚለው ለነማ ይሄዳል what do I do what do you do what do we do what do you do plural what do they do ግልጽ ነው ለሁሉም እንደዚህ ይሆናል ማለት ነው what do you want what do I want ከሚለው ቢጀምር what do I want what do you want what do we want what do you want ብዙ what do they want ምንድነው የሚፈልጉት ኦኬ where የት የምትለው ጋር እንምጣ የት ለቦታ where ነው አሁንም ተራቀቁ ልላችሁ አይደለም
ሳይለንት ስለምትሆን ብዙ ጊዜ where okay where do you work የት ነው የምትሰራው አሁን የት ከሚል ጋር የሚሄዱ ልስጣችሁ where ከሚል ጋር ጥቂት ምሳሌዎች where do you live ባንዳግረው አንተን ወይ አንቺን ነው okay where do you live where do you work የት ነው የምትሰሪው የት ነው የምትሰራው where do you work where do you go የት ትሄዳለህ አሁን እየሄድክ ነው አይደለም አደራ where do you go normally ብዙ ጊዜ በሳምንት አንድ ቀን እሁድ ይሁን where do you go የት ትሄዳለህ okay where do you go ኳስ እጫወታለሁ or ምናምን ካለኝ ደግሞ where do you play የት ነው የምትጫወተው የት ነው የምትጫወቺው ስለዚህ ለሁሉም አለ አሁን where do I work where do you work where do we work where do you work where do they work where do they work he she it የታሉ ለየት ስላሉ ለዚህ ነው ዞር ያደረኳቸው እነሱን ለየት ስላሉ እመጣባቸዋለሁ okay what do you work no we don't say actually what do you work what do you do okay what do you know what do you like እንደዛ ያለን እንሄዳለን what do you no where do you go where do you play እቺኛዋም ስትሏት እየገባ አፋችሁ ሲለው ሌላ ጊዜ አትቸገሩም ስትሉት አውቶማቲክ ይሆናል ብያቸዋለሁ ባለፈው where do you work አንድን ሰው you are work where ምናምን ከመል where do you work እስቲችን ስንርመዋል እኮ ነው where do you live where do you work where do you play okay ከሱ በኋላ ምን አለን when መቼ what time ለምሳሌ አንድ ሰው ቀጠሮ ተሰጣተን መቼ እንገናኝ when ቢለኝ tomorrow አልኩት tomorrow ሰፊ ነው when ነው እሱ when tomorrow ሰፊ ነው what time ነው ማለት ያለብኝ when በሚለው ተስማማን what time ደግሞ ምን tomorrow ካለኝ ጠዋት ነው 6 ሰዓት ነው ከሰዓት ነው ማታ ነው ሁሉም tomorrow ነው ከጠዋት እስከ ማታ tomorrow ነው ስለዚህ what time ሁለቱም ሰዓትን ስለሚገልጹ እሺ when do you start አሁን መቼ ነው የምትጀምረው መቼ ትጀምራለህ ወይም what time do you start ስንት ሰዓት ትጀምራለህ what time do you start when do you go መቼ ነው የምትሄደው when do you go okay when do you go when do you come when do you finish ወይም what time do you go what time do you finish በስንት ሰዓት how የሚለው ጋር እንምጣ እንዴት ስለሚል እንዴት በነገራችን ላይ how የመጀመሪያ ትርጉሟ እንዴት የሚል ነው የሚቀራረበው እንዴት how do you know እንዴት አወቅ how do you know how do you go አሁን እንዴት ነው የምትሄደው በነገራችን ላይ አማርኛ በይላል በምንድን ነው የምትሄደው ትራንስፖርትን ለመጠየቅ በምንድን ነው የምትሄደው እንግሊዘኛ ግን by what do you go አይልም how do you go okay it's means of transport do you go by car do you go by plane do you go by bus do you know okay do you go on foot በእግር ነው ወይ የምትሄደው how do you go how do you come okay how do you feel now አሁን እንዴት ይሰማሃል how do you feel now all right ለጤናም ለመጠየቅ ይሆናል how do you feel እንዴት ይሰማሃል how do you feel ከሃው ጋር እቺ ያለች እሺ ወደሚቀጥለው ልሂድ he she it ምንም ለውጥ የለም አንዲት ነገር ነው የሚነካው ምንድናት ያቺ አንዲት ነገር አመጣባታለሁ ጠብቁኝ እስካሁን ምን ብለናል do you do I do they do we what do you do what do they do what do we do ብለናል he she it ደግሞ ለየት ይላል የመጨረሻዎቹን አይነካም እነዚህን ለምሳሌ
do, like, think, want እነዚህን አይነካም። ዱ የነበረውን ብቻ ዳዝ ያደርገዋል። ኦኬ he, she, it, ዳዝ። ስለዚህ አሁን ስለ ወንድሜ ጠይቁኝ። ስለ ወንድሜ እኔን ብታናገሩኝ what do you do ነው። what do you do ነው። የት ነው የምትሰራው ለማለት እኔን ብትጠይቁኝ where do you work ነው። የት ነው የምትኖረው ስትሉኝ እኔን በቀጥታ አይናችሁም እጃችሁም ወደኔ where do you work? Where do you live? Where do you play? እኔ እናንተ ስለ ወንድሜ እናውራ። he ነው አይደለ? where do he? no አይደለም። where does he work? ዱ ላይ ኤስ ስላለች እዛ ጋር ኤስን አንፈልግም። where does he work? ስለ ወንድሜ እናውራ። where does he work? የት ነው የሚሰራው? where does he work? የት ነው የሚኖረው? where does he live? where does he live? ምንድን ነው የሚፈልገው? what does he want? what does he want? ኦኬ ሺ ከሆነም ራሱ ነው። ስለ እህቴ ብትጠይቁኝ where does she live? የት ነው የምትኖረው? ያው እህት የምትኖረው ስል አንተ እንዳይመስል ከአማርኛው ጋር where does she live? she እህቴና she እህቴን ነው የወከለው። where does she live? ፕሮናውን የሚለው በነገራችን ላይ ጥቅሙ ይሄ ነው። አንድ ሰው አንድ ነገር ካወራ አሁን ስለ እህቴ ካወራን ካሁን በኋላ your sister አትሉኝም። she ስትሉኝ አንተም አንቺም ይገባቸዋል እኔም ይገባኛል። she ያላችሁት ማን እንደሆነች አውቃለሁ። ስለዚህ ስለ እህቴ where does she live? where does she live? where does she work? what does she want? how does she go? እንዴት ነው የምትሄደው? how does she go to work? ወደ ስራ እንዴት ነው የምትሄደው? ኦኬ ስለዚህ he, she, it. Okay. what does she? where does he? ከዛ በኋላ ቨርቦቹን ማስቀመጥ ያለ ኤስ። ለምንድን ነው ኤስም አላስቀምጠው? ዱ ላይ ኤስ አለ ዳዝ ብያለሁ። አሁን እንደዚህ አይደለም። ለምሳሌ where does she lives አይደለም። መላሹ ሰው ነው ኤስ የሚጨምረው። ግልጽ ነው። መላሹ ሰው ለምሳሌ where does she live? ብትሉኝ she lives here. she lives here. how does she go? go ላይ ኤስ የለም። does እዛ ዱ ላይ ኤስ ስላለ how does she go? መላሹ ነው ስለ ኤስ የሚጨነቀው። she goes by car. she goes by car. where does she work? where does she work? she works in a bank. she works in a bank. ባንክ ነው የምትሰራው። ግልጽ ነው ይሄ? ግልጽ ነው? very good. this is teacher ንጉስ። እንግዲህ ይሄ ካለፈው የሚቀጥል ትምህርታችን ነበረ። በሚቀጥለው ፕሮግራሜ ደግሞ አንድ ነገር ስሙኝ። በሚቀጥለው ፕሮግራሜ የሚገርም ነገር እሰጣችኋለሁ። ምንድነው? ከዚህኛው ሳንወጣ አስፈላጊ የምላቸውን ቨርቦች አመጣና እሰጣችኋለሁ። እንግሊዘኛ አንድ እርምጃ ሁለት እርምጃ ሳይሆን ስንት እርምጃ ልበል? እዩት፣ ትወዱታላችሁ። ያቺን ቀን በናፍቆት ጠብቋት። thank you በጣም አመሰግናለሁ። ላይክ፣ ሼር፣ ኮሜንት ሐሳቦቻችሁን ጠይቁ። አንዳንዱ እባክህ ስለዚህኛው አስረዳን፣ እባክህ ስለ ቴንስ ግባልን እንጂ እመጣለሁ በሰዓቱ ቴንስ ብዬ። አሁን እኮ ቴንስ ነው አላልኳችሁም እንጂ እኮ ቴንስ እኮ እያስተማርኩ ነው አሁን። ኦኬ ርዕሱን አልነገርኳችሁም እንጂ በየቀኑ እንድትጠቀሙበት። ቴንስ ስል ብዙ ሰው ግር ስለሚለው ፎቢያ አለበት። ፍርሃት በቃ ሳታውቁት አሬ እኔ ከ1 እስከ 12 ቴንስ ሲባል አሁን ሊገባኝ ነው። ይገባሃል። ሶ ሲምፕል በጣም ቀላል እንደሆነ። አንዳንዱ አይ ፓሲቭ ቮይስ
አንዳንዱ አይደለም parts of speech በጊዜው እንዳስፈላጊነቱ በመጣበት ይሻላል። ኦኬ ስለዛ ነው። It's now listening time with Teacher Negus. Hello students, this is Teacher Negus again with the listening part. I have taken some words and phrases from the lesson we have already discussed. You know I'm a teacher. Yes, you are right. I teach English and French. And you, what do you do? Do you have a job? Where do you work? What time do you start work? What time do you finish work? What time do you have dinner? Where do you go on Saturdays? And where do you go on Sundays? What do you do in the evenings? Where do you go? Do you go out or you stay home? If you have a brother, let me ask you some questions about him. Where does he work? How does he go to work? How does he come home? Where does he go on Saturdays? And where does he go on Sundays? And if you have a sister also, let me ask you some questions. Where does she live? Does she work? Where does she work? What time does she start work? What time does she have lunch? How does she come home? What does she do in the evenings? What does she do on Saturdays? And what does she do on Sundays? Do you have children? Okay, good. What do they do? Are they students? What time do they go to school? And what time do they come home? What do they do on Saturdays and Sundays? Where do they go on Sundays? Do they go to church or they stay home? Is English difficult or easy? It's easy. Very good. So you have to practice listening every time till you get it right. Thank you. This is all I have for you today. Thank you very much and I love you very much. ሐሳቦቻችሁን ኮሜንቶቻችሁን ማየት እፈልጋለሁ. Thank you.